Seram tereseli, bütçe tamarit, tamarit. Balıkları tüm ırtaçın gizli, senin ne yargı ırtaçı yanıp karo, etim ırtaçı neres, skandi milyen yargı mülü kutru için, bebeğin bebeğin açı uva maskemmet, aydana, arlı tamarit. Santaray sertan, basantaray askam medanan, kalam amda açı var. İzari etim ırtaçı yanıp, skandi milyen yargı mülü kutru için, be ağzına, be bidel, mesafın. İski, enne merkez. Arama, kazi etim ırtaçı tamarit, skandi milyen yargı mülü kutru için, be ağzına, be bidel, ሰፋቹ ታስተምታላችሁ ነው ማሚሎ ስለዚህ እናንተ ከዚህ በኋላ ታረጉታላችሁ ማለት ነው ቁጥሮች ባዝም ይገለጹ በፊደል ምንም አይነት የቁጥር ለውጥ አይኖራቸው መልእክታቸው እኩል ነው ትዚራችሁ ጎሬ ያኔ ሶስተኛ ክፍል ላይ ያላችሁ ምን ነበር የተማራችሁ ቁጥሮች በስዕል ይገለጹ ይችላሉ ቁጥሮች በአዝ ይገለጹ ይችላሉ ቁጥሮች በፊደል ይገለጹ ይችላሉ ብለን ተነጋግራችኋል አይደል አስተውሳችኋል ተማሪ እንግዲህ አሁንም ያንን ነው ለምሳሌ ባዝ የተሰጠው ቁጥር በፊደል ሲገለጽ እንዴት ማለት ነው ለምሳሌ 222 ስናይ በፊደል ሲገለጽ 222 ተብሎ ይጻፋል እንዲሁም ደግሞ በፊደል የተሰጠው ቁጥር በአዝ ሲገለጽ ደግሞ እንደሚከተለው ይሆናል 555 ሲገለጽ ልክ በዚህ መልኩ ይገለጻል ማለት ነው እንግዲህ ፊደል ማለት በአው ፊደል ሲሆን አዝ ግን በቁጥሩ የሚገለጸው ይህ አዝ ነው የሚከተለው ግን በፊደሉ ሲተዋቀረው በፊደል የተጻፈ ቁጥር ይባላል ልባላችኋል ተማሪ እንግዲህ ጥያቄዎችን እልክላችኋለሁ የዛሬ ትምህርት ርዕስ እዚህ ጋር ፈጽሜያለሁ በቀጣይ በሌላ ርዕስ እስከምንገናኝ ሰላም ያገናኘን ተማሪዎች በደህና ቆዩ